ሀገራችን ኢትዮጵያን በዓለም እንድትታወቅ ካደረጓት ሰው ሰራሽ መስህቦች ውስጥ በዘመን በታሪክና በቅርስ የበለጸጉ ገዳማትና አድባራት በግንባር ቀደምትነት ይጠቀሳሉ። በቀዳሚነት ከሚጠቀሱት ገዳማትና አድባራት በአብርሃ ወአጽብሃ ዘመነ መንግስት በ333 ዓመተ ምህረት የታነጸችው የመርጡለ ማርያም ገዳም አንዷ ናት። ይቺ ጥንታዊና ታሪካዊ ገዳም በምስራቅ ጎጃም ሀገረ ስብከት በእነብሴ ሳር ምድር ወረዳ ከአዲስ አበባ በሰሜን ምስራቅ አቅጣጫ በ364 ኪሎ ሜትር ርቀት ላይ ትገኛለች። በተራራ ላይ የተሰራች አገር መሰወር አትችልም ተብሎ በሕያው ቃል እንደተነገረ ሁሉ በሀገራችን ኢትዮጵያ ከአክሱም ጽዮን ቀጥሎ በሁለተኛ ደረጃ የታሪክ ባለቤት የሆነችውንና በሀገረ ስብከት ደግሞ ለጎጃም የመጀመሪያዋ ቤተ ክርስቲያን የሆነችውን የርዕሰ ርዑሳን መርጡለ ማርያምን ታሪካዊ አመጣጥ፣ አማናዊ አመሰራረት ባጭሩ እንመለከታለን። ሰላም ጌ መድኃኔ ዓለም ነው የሚባለው ያ ቤተ ክርስቲያን የተሰራው አሁን ነው፣ የቅርብ ጊዜ እንትን ነው። ግን ሰላም ጌ የተባለበት ምክንያት የኢትዮጵያ የመጀመሪያው ሊቀ ጳጳስ የሆኑት አቡነ ሰላማ ከሳቴ ብርሃን ከነገስታ አክሱም አብርሃና አጽብሃ ጋር መርጡለ ማርያምን ለመስራት ሲመጡ ከአብርሄ ተራራ የሚባል ማዶ አለ። ከዚያ አብርሄ ተራራ ላይ ነበር ሊሰሩ የፈለጉት። ይሄ የኦሪቱ ምኩራብ ነበረበት። የኦሪቱን ምኩራብ እንዳለ አስቀምጠው የመርጡለ ማርያምን ቤተ ክርስቲያን የሐዲሷን ለመስራት የፈለጉት ማዶ አብርሄ ተራራ ወይም አሁን ግንቦሬ እየተባለ የሚወራ ወይም የሚነገርለት ቦታ ነው። መርጡለ ማርያም ገዳም መልክዓ ምድር አቀማመጧ እጹብ ድንቅ የሚያሰኝና ለእይታ የሚማርክ አድርጓታል። ገዳሟ ከከተማው በ50 ሜትር ከፍታ ዙሪያውን እንደ ግድግዳ በቆመው አለታማ ቦታ ላይ የተቆረቆረች የተመልካችን ህሊና ከሩቅ የምትማርክ ናት። ከተማዋን ለመቃኘት በሚያስችል ከፍ ባለ ተራራ ላይ የምትገኝ ገዳም ናት። መርጡለ ማርያም ጥንታዊ ገዳም ለመሆኗ የታሪክ ድርሳናት ማገላበጥ አይጠይቅም። በአብርሃ ወአጽብሃ የታነጸው ቤተ መቅደስና ዙሪያዋን አገር በቀል በሆኑ የወይራ የጥድ አጽዶች የተከበበች በመሆኗ በውጪ ሲያዩት ጥንታዊነቷን የሚመሰክረው የቤተ ክርስቲያኑ ኪነ ሕንፃ ገብተው ሲያዩት ያንኑ አብልጦ ይመሰክራል። ለተመለከተው መንፈስ ያድሳል። የወፎቹ ዝማሬ ያጸዱ ነፋሻማነት ከግቢው ውጡ አያሰኝም። የታሪክ ድርሳናት እንደሚያስረዱት በኢትዮጵያ ቅድመ ክርስትና ሥርዓተ ምኩራብ ይፈጸምባቸው ከነበሩት አራቱ መናብርተ ጽዮን ውስጥ የመርጡለ ማርያም ገዳም አንዷ ናት። ይቺ ጥንታዊ ታሪካዊ ገዳም በተለያዩ ስያሜዎች ትጠራ እንደነበር የታሪክ ድርሳናት ያስረዳሉ። እግዚአብሔር ያንን የነበረውን ምኩራብ ኦሪቱን ያጠፋው እዚህ ላይ ስሩ ሲለን ነው። እኛ የማይገባ ነገር አስበን ኑረዋል። ይቺ ቦታ ወንጀሉም ኦሪቱም ሐዲሱም የተነገረባት ትሆን ዘንድ ነው ብለው እዚሁ ላይ አሁን አለበት ላይ መሰረት ጀምረዋል። ሲሰሩም ደግሞ ኢትዮጵያውያን ብቻ አይደሉም፣ ጢሮሳውያን፣ ግሪክ በመጨመር ነው የሰሩት። ነገደ ካም የኩሽ ልጆች ከሁለተኛው ዓመተ ዓለም ጀምሮ የአባይን ወንዝ ተከትለው ወደ ኢትዮጵያ በመግባት በመርጡለ ማርያም ከ1740 ዓመታት ያላነሰ ጊዜ መንደራቸውን መስርተው እግዚአብሔርን በሕገ ልቦና ሲያመልኩ ኖረዋል። በዚህም ስፍራ መኖር ከጀመሩበት ጊዜ አንስቶ ምንም አይነት ችግር ሳይደርስባቸው በሰላም ስለኖሩ ለመጀመሪያ ጊዜ ቦታዋን ሀገረ ሰላም ብለዋታል። ቀዳማዊ ሚኒሊክ ወደ አባቱ ጠቢቡ ሰለሞን ሀገር እስራኤል ሄዶ የዕብራይስጥን ቋንቋ የኦሪትን ሕግና ሥርዓት ለሶስት ዓመታት ከተማረ በኋላ
ከ12ቱ ነገደ እስራኤል 12000 ህዝብ ማለትም 3000 ሌዋውያን ካህናት 3000 ጠበብተ ኪራም 3000 በኩረ እስራኤላውያን እንዲሁም 3000 የእስራኤል ፈረሰኞች ጨምሮ ከታቦተ ጽዮን ጋር ወደ ኢትዮጵያ መመለሱን የቤተ ክርስቲያን ታሪክ ያወሳዋል። ቀዳማዊ ምኒልክ በኢትዮጵያ እንደነገሰ አብረውት የመጡትን ነገደ እስራኤል በየሞያቸው እንዲያገለግሉ በተለያዩ ቦታዎች መደባቸው ፈረሰኞችን በአስተዳደር ሌዋውያን ካህናትንና ጠበብተ እስራኤልን ደግሞ ለመኖር የሚያስችላቸውን መሳሪያ ከማምረት ባሻገር ምኩራበ ኦሪትን እንዲሰሩና እንዲያገለግሉ መደባቸው በወቅቱ ጎጃምን እንዲያስተዳድሩ ከጭፍሮቻቸው ከሌዋውያን ካህናት ጋር የተላኩት አለቃ ኤፍሬም ይባላሉ። አለቃ ኤፍሬም ወደ ጎጃም ምድር እንደገቡ ርዕሰ ከተማቸውን ቀደም ሲል ነገደ ካም ሰፍረውበት በነበረችው ሀገረ ሰላም ያሁኗ መርጡ ለማርያም አደረጉ። በዚህም መሰረት መርጡ ለማርያም የመጀመሪያዋ የጎጃም ርዕሰ ከተማ ነበረች ብሎ መናገር ይቻላል። ካለቃ ኤፍሬም ጋር አብረው የመጡትን አለቆችንም በመላው ጎጃም እየደለደለ ላከ። በወቅቱ በመርጡ ለማርያም በርዕሰ ከተማዋ ዙሪያ በተደለደሉት አለቆች ስም እስካሁን ድረስም ቦታዎች ይጠራሉ። ለማስረጃ ያህል እለ ህሬ ባሁኑ አጠራር እነብሬ፣ እለ ብእሴ እግዚአብሔር ባሁኑ አጠራር እነብሴ፣ እለ እሴይ ሶስተኛ ባሁኑ አጠራር ሲሶ እነሴ፣ እለ እሴይ ሁለተኛ ባሁኑ አጠራር ሁለት እጁ እነሴ የሚባሉ ቦታዎች ለአስተዳደር ክልልም አመቺ በመሆናቸው እስካሁን መለያ ሆኖ በማገልገል ላይ ይገኛል። እስራኤልና ሌዋውያን ደግሞ የኦሪቱን ወግና ስርዓት ተጠብቀው በሀገረ ሰላም ቤተ ምኩራብ እንዲሰሩ አደረገ። በአካባቢው በሰፈሩ አለቆች ትብብር ቤተ ምኩራቡን ሰሩለት። ሰርተው ሲጨርሱ ለሁለተኛ ጊዜ የቦታዋን ስም ጽርሐ አርያም ብለው ሰይመዋታል። ከዚህ ዘመን ጀምሮ ሕገ ኦሪትን በመፈጸም እግዚአብሔርን እያመሰገኑ እስከ ዘመነ ሐዲስ አብርሃ ወአጽብሐ እስከተነሱበት ዘመን ድረስ በቤተ ምኩራብ ሲያገለግሉ ኖረዋል። ቀጥሎም ለዓለም አዲስ የሕይወት ብርሃን ወጣ፣ ማለትም በክርስቶስ ልደትና ሞት በደሙ የክርስትና ሕይወት ተመሠረተ። ይህም ብርሃን ለዓለም ያስተዋወቁ መምህራን ደም ፈሰሰ፣ ሥጋቸው ተከተፈ። የክርስትና ጠላቶች በዓለም እንደ አሸን ፈሉ፣ ወዲያው እንደ አበባ ጠወለጉ ብሎም ጠፉ። ታላቁ ቆስጠንጢኖስ ቀጥሎ በመነሳቱ ክርስትና በእስክንድሪያ እንዲስፋፋ በቁስጥንጥንያ መንግሥት ቁንስጣ፣ በኢትዮጵያ ደግሞ አኀው ፍቁራን አብርሃ ወአጽብሐ ነግሠው በነበረበት በ330 ዓመተ ምሕረት በከሳቴ ብርሃን አባ ሰላም አማካኝነት በሀገራችን ኢትዮጵያ ክርስትና ተስፋፋ። በነገሥታቱ በአብርሃና አጽብሐ ትእዛዝ በከሳቴ ብርሃን ሰላማ ትምህርት በአክሱም ጽዮን በመርጡ ለማርያምና በተድባበ ማርያም በጣና ሚካኤል ዛሬ ጣና ቂርቆስ ሕገ ኦሪት ሲፈጸምባቸው በነበሩ አራቱ መናብርተ ጽዮን ተብለው በሚጠቀሱ ቦታዎች ሐዲስ ማለትም
ወንጌል ተሰበከ። በኋላም ቤተ ምኩራብ ተሰርቶባቸው በነበሩ ቦታዎች የመጀመሪያዋ የኢትዮጵያ ቤተ ክርስቲያን መሠረት በፍቅሯን አሃው አብርሃና አጽባሐ ትእዛዝ በአቡነ ሰላማ ከሳቴ ብርሃን ቡራኬ ተጣለ። በዚህ አጋጣሚ ወአደው ፈለገ ጊዮን አብርሃ ወአጽባሐ ዘምስለ ሰላማ ከሳቴ ብርሃን ወበጽሑ ምድረ ጎጃም ወሐነ ጽዋ ለመርጡ ለማርያም በወርቅ በወንቁ አብርሃና አጽባሐ ከሰላማ ከሳቴ ብርሃን ጋር የአባይን ወንዝ ተሻግረው ጎጃም ምድር ደረሱ። የማርያምን ቤተ መቅደስ በወርቅና በእንቁ አስጊጠው ሰሩ በማለት የታሪክ መጻሕፍት ገድለ አብርሃና አጽባሐ እንዲሁም ገድለ ሰላማ ያስረዳሉ። መጻሕፍቱ በዚችው ገዳምና በአክሱም ጽዮን ይገኛል። በ330 ዓመተ ምሕረት የነገሱት ቅዱሳን ነገሥታት አብርሃና አጽባሐ ክርስትናን ከተቀበሉ በኋላ በመላው ኢትዮጵያ እየተዘዋወሩ ቤተ ክርስቲያን በመሥራት ክርስትናን ከሰሜን ወደ ደቡብ እያስፋፉ መጡ። ሥርዓተ ምኩራብ ይፈጸምባቸው የነበሩትን ቦታዎች ቤተ ክርስቲያን እንዲሠራባቸው ስያሜ እያወጡ በጎጃም ሲዘዋወሩ ጽርሐ አርያም ካለችበት ቦታ ደረሱ። የአምባውን አቀማመጥና የቤተ ምኩራቡን ውበት ዞረው ተመልክተው ሲጨርሱ እጅግ ከመደነቃቸው የተነሳ ቤተ ምኩራቡ ቦታውን እንደያዘና እንደነበረ በታሪክ መዘክርነት እንዲቆይ ወሰኑ። ከዚያም ሕዝቡን መክረውና አስተምረው በዚህ አካባቢ ቤተ መቅደስ ይሰሩ ዘንድ ወደዱ። ከጽርሐ አርያም አምባ በስተ ምሥራቅ በሚገኝ ኮረብታ ላይ ቤተ ክርስቲያን ለመሥራት መሠረቱን ለመጣል መሬቱን ሲቆፍሩ እሳት ከመሬት ውስጥ ወደ ላይ እየተፋ አላስቆፍር አላቸው። በዚህ ቦታ ቤተ ክርስቲያን ለመሥራት ፈቃደ እግዚአብሔርን ለመጠየቅ በተለያዩ ቦታዎች ለሦስት ቀናት በየበዓታቸው ሱባኤ ገቡ። ሱባኤ የገቡባቸው ቦታዎች የኦሪቱ ሊቀ ካህናት አብኒ፣ የአዲሱ ሹም ሐዲስጌ፣ አቡነ ሰላማ ሰላምጌ፣ ንጉሥ አጽባሐ ዜነዎ፣ ንጉሥ አብርሃ አብርሂ በተባሉ ቦታዎች ሲሆን በሦስተኛው ሌሊት እግዚአብሔር ለሁሉም በአንዲት ሌሊት አንድ ራእይ ያሳያቸው። ራእዩም 12 በሮች ያላት አንድ አምደ ብርሃን የቤተ መቅደሱን መሠረት ከጀመሩበት አብርሂ ኮረብታ ተነስታ እያበራች ከኦሪቱ ቤተ መቅደስ ጋር ተያይዛ ከጽርሐ አርያም አምባ ላይ አረፈች። ንጉሥ አጽባሐም ከሁሉም ቀድሞ ወደ አባ ሰላማ በዓት በመሄድ ያየውን ራእይ በመናገር ላይ እያለ ሌሎቹም መጥተው ያዩትን ሁሉ ተናገሩ። አቡነ ሰላማም ይህንኑ ራእይ ያዩ መሆናቸውን ነገሯቸው። ከዚህ በኋላ የቤተ መቅደሱን መስሪያ ቦታና አሰራር ራሱ እግዚአብሔር ተናገረ ብለዋል። በዚህ ምክንያት አጽባሐ በመጀመሪያ መጥቶ ራእዩን ስለተናገረ ሱባኤ የገባበት ቦታ ዜነወ ዜኖ ተብሎ ይጠራል። ሌሎች አባቶች ሱባኤ የገቡባቸው አራት ቦታዎችም በየስማቸው በመጠራት ተጨማሪ መዘክሮች ሆነው ሕያውና ታሪካዊ ሥራቸውን ለትውልድ ሲያስተዋውቁ ይኖራሉ። በዚያ ቦታ ተጀምሮ የቀረው የሕንፃ ቤተ ክርስቲያኑ መሠረት ሳይሠራ በመቅረቱ በአካባቢው ሕዝብ አጠራር ግንብ ወሬ ይባላል። ተጀምሮ ሳይሠራ በወሬ የቀረ ግንብ ለማለት ነው። እግዚአብሔር አዲሱን ቤተ ክርስቲያን እንዲያንጹ ባመላከታቸው አምደ ብርሃን ቢታንያ፣ ሰላምጌ፣ ሐዲስጌ፣ ደርጅ፣ አብኒ፣ ዜናዎና አብርሂ በተባሉት ታሪካውያን አምባዎች መካከል እንደ መሰብ ወርቅ ተከባ በምትገኝ ጽርሐ አርያም አምባ ላይ ከኦሪቱ ቤተ መቅደስ ጋር አያይዘው መሠረቱን በመጣል የሕንፃ ቤተ ክርስቲያኑን ሥራ ጀመሩ። ሥራውንም በመንፈስ ቅዱስ ረዳትነት ቀን ተሠርቶ የዋለው በሦስት እጥፍ እያደገ 12 ቤተ መቅደስ በመስቀል ቅርጽ ሆኖ በጥራትና በፍጥነት ተሠራ። አምዶቹንና አረፍተ ቤተ መቅደሱን እጅግ በተዋበ የድንጋይ ሐረግ ቅርጽ አስጊጠው በወርቅና በእንቁ አነጹት። የቤተ መቅደሱ ቅርጽም ትምህርተ መስቀል ነበር። በጠፈሩ ግራና ቀኝ ደግሞ ከድንጋይ የተቀረጹ የካህናተ ሰማይ ምስል መንበረ ጸባዖትን ሲያጥኑ በሚያሳይ ሁኔታ
ጽናጽናቸውን ይዘው ከህንፃው ጋር በቅርጽ ታንጸዋል። ከዚህም ሌላ በህንፃው ልዩ ልዩ አካል ላይ የሚገኙ ከወጥ ድንጋይ የተቀረጹ ስዕለ ጽላት፣ ስዕለ ኪሩብና ሌሎችም ውብና ውስብስብ የሐረግ ቅርጽ ይገኙበታል። መምህራን የሚሆኑ ሐጌና ዘካርያስ ትንቢት እየተናገሩላቸው የተለየ ቤተ ክርስቲያን ሰሩ ተብሎ በካልዕ ዕዝራ እንደተነገረ በፍቁራን አኅው አብርሃና አጽብሃ ትጋት በእግዚአብሔር ረድኤት በልዩ ብርቅና ድንቅ ሁኔታ 12ቱ ቤተ መቅደስ ተሰርቶ አለቀ። ጥር 21 ቀን 333 ዓመተ ምሕረት በአቡነ ሰላማ የእመቤታችን ጽላትና ቤተ ክርስቲያኑ ተባርኮ ቅዳሴ ቤቱ ተከበረ። በዚህ ጊዜ ካህናቱ ንሴብሖ ለእግዚአብሔር ስቡእ ዘተሰብሐ እያሉ ከታቦተ ሕጉ ፊት ሲያሸበሽቡ ለነገሥታቱ ምስጢር ተገልጾላቸው አዩ። መላእክት በዝማሬ እመቤታችንን አጅበው ጌታ በሊቀ ካህናትነት ክብር ተቀምጦ አዩ። ወዲያው ያዩትን ለተሰበሰበው ሕዝብ ገልጸው ጽርሐ የሚለውን መርጡል፣ ማርያም የሚለውን ማርያም በማለት አያይዘው እንተ ይእቲ ርእሰ ርኡሳን መርጡለ ማርያም የሚል ስም የደብሯ መጠሪያ እንዲሆን ሰየሙ። የአስተዳዳሪውን ማዕረግም ርእሰ ርኡሳን ይባል ብለው ወሰኑ። ርእሰ ርኡሳን የአለቆች አለቃ ማለት ነው። ከዚህ ጊዜ ጀምሮ የገዳሟ መጠሪያ መርጡለ ማርያም ሆነ። መርጡለ ማርያም ገዳም አስተዳዳሪ ነኝ።